የዛሬ ትምህርታችን ይህን ይመስላል። አንድ 25 ደቂቃ ምናምን አለ መሰለኝ ይቀረናል፣ እና በሱ ደቂቃ የምፈልጉትን ነገር ማለት ትችላላችሁ። ግን ወሬ ድምፅ አልፈልግም፣ ድምፅ አልፈልግም። ሰማችሁ አይደል? የምፈልጉትን ነገር ማለት ትችላላችሁ። አንድ ድምፅ አልፈልግም። ሁላችሁም ያላገ የራሳችሁ ሳስ ሰማችሁኝ አይደል? እሺ። አንተ እንዳይረብሽ። ተመስገን የወር ደሞዝ ደረሰ። አሁን እንግዲህ እስቲ እንከፋፍለ በእንደሚሆን እንደሚሆን እናድርገው። ደሞዝ 7500 ብር። እሺ፣ በመጀመሪያ የወር አስቤዛ ለሚስቴ 1500 ብር እንቀንሳለን። አይ ገና ሳልጀምረው የዛች የሜንጦ ልጅ ደግሞ ክፍያ አለብኝ 1000 ብር። ዝም ብዬ እኮ ነው እንደወንዱ የመንግስት ትምህርት ቤት አስገብቻት ብቀጣቀል ይችላል 1000 ብር ልክፈለሷን። አሁን ወይኔ እንዴ 5000 ብር ቀረኝ እኮ ገና ካሁኑ። ወይኔ ጉዴ፣ እችን ወር ትለፋት እንጂ የሚቀጥለውን የመንግስት ነው የምከታት። ውይ እሺ፣ እድር የም 50 ብር አለብ። እችን ያው ስልች ትነረኝ እድር የሚሉት ውድ ዝም ብሎ ገንዘብ መሰብሰብ እኮ ነው። 50 ብር እንዴ? ደግሞ የጋሽ አስፋው መዋጮ አለኩ። እሳቸው ሰውዬ ሞተው ማይተወኝም እንዴ? ምንድን ነው የሚሻለኝ ግን? የእሳቸው ደግሞ ስንት ነው? 200 ብር። አረ ኔረ ውይ፣ እንዶ ምንድን ነው የሚሻለኝ? ይሁና እንግዲህ እሺ፣ አሁን 200 ታስቀንስ 4750 ቀሪ ማለት ነው። ወይ ጉድ! በዚህ ወርማ ጫማ ግዴታ መግዛት አለብኝ። እንዴ ጫማ እኮ ውሃ ማስገባት ትቶ አሁን ጠጠር እያስገባ ነው። ጫማ ግዴታ ነው። እንደምንም ጥርሴ ነክሼም ቢሆን እገዛለሁ። በዚህች ወርማ ሰንዴ ማርኬት ሄጄ እንደምንም 2 ጫማ መግዛት ነው ያለብኝ። 4400 ብር ሲሉ ሰምቻለሁ። ቅያሪ ሆኑኛል። ባለፈው ሰንዴ ማርኬት ሳልፍ ማን ነበር ያዩት? ይሄ የተረገመ ዘካርያስ የሚሉትና መቼም መቶ ለተማሪው ለፍለፍ ይሆናል። ዘካርያስ! አቤት። ናውጣ ናውጣ። ምን አደረግኩኝ? ናውጣ። ዝም ብለህ ዝም ብለህ ናውጣ ዝም ብለህ። ፈርብላ ደግሞ በማታ ሰንዴ ማርኬት ምን አባት ሰራለ እዛ ቦታ? ወይኔ አስተማሪ ጥምድ ደርጎ ነው ያዘው። እንዴ እረስቸው፣ የቤት ክራይ 2500 ብር። ዋናውን ጫማዬና የቤት ክራይ 2500 ተጨምረው 1450 ብር ይቀረኛል። ወይኔ ጉዴ ፈላ። ይሄም እኮ ገና ትራንስፖርት ሳይታሰብበት ነው። እሺ የትራንስፖርት ዝም ብዬ 300 ብር ብዬ ሊያዘው። ታክሲ ምናልባት አንዳንድ ቀን ስለሚይዝ ባስ ካጣው ትችላል። ለምንድነው ዝም ብሎ አንተ መሄክ? እኔን እያየርልን ባክሽ። በሀሳብ ሰውጧል። ስምኝማ ግን ስለምን እያሰብ ይመስልሻል? አረን ያላቅም ባክ። እጭ ደግሞ የዳይሬክተሩ ሚስት ወልዳለች። ምንድን ነው እንጂ የሚሄደው? 2 ኪሎ ሙዝ ይዤ እሄዳለሁ። በቃ ኪሎ እኮ 60 ብር ነው ሙዝ። አረ በቃ 1 ኪሎ በቂ ነው። ምን ማለት ነው? 2 ኪሎ ዘ የሚሄድ ደግሞ 1 ኪሎ በቂ ነው። እንዴ እንዴ ኔጌቲቭ ገባው እኮ ጭራሽ ዕዳ። እሺ አሁን ቆይ ምንድን ነው የማደርገው? ለምን ቆይ ሌላ ኮርስ ድጋሚ አልይዝም? ምን ኮርስ ቢዝ ይቀለኛል? የሆነ ትምህርት ማሚያሳልፍ ይቀላል የሚለው እሱ ብቻ ግን አይበቃም። ሜካፕ ክላስ አዘጋጅቼ ለወደቁ ተማሪዎች እያስከፍልኩ ላስተምራቸው መሰለኝ። ትንሽ ትንሽ ብር ለወላጆቻቸው ሳይናገሩ እንደዛ ነው የሚሻለኝ እንጂ አንቺ ጭራሽ አሁኑ ላይ ማ ጭራሽ እዳ መጣው የዚህ ወር ላይ። እንደዛ ነው የሚሻለኝ። አንዳንድ ነገርም ልቀንስ።